God damn it, London, y'all could do better than that. Y'all better make some fucking noise. የብዙዎች የሳቅ ምንጭ እንደሆነ ይነገርለታል። ከአሜሪካ አልፎ ስሙ ባለም አቀፍ ደረጃ በሚባል መልኩ ዝነኛ የሆነ ነው። በልጅነቱ ያሳለፈው አስቸጋሪ ህይወትና እንብዛም ያልገፋበት ትምህርቱ ፍላጎቱን ለመከተልና ስኬታማ ህይወትን እንዳይመራ እንቅፋት አልሆኑበትም። እሱም በዛሬው ዕለት እንደ አውሮፓውያን አቆጣጠር ሐምሌ 6 1979 በአሜሪካ ፊላደልፊያ የተወለደው ኮሜዲያን ኬቨን ሃርት ነው። Showtime. ያለፈባቸው የህይወት ጦረዶችና ልምዶች ከቀል ጋር በመዋዛት ራሱ ላይ ጭምር እያሹፈ ተመልካቹን እንዲበሳቅ ፍርስ ያደርጋዋል። ለቤተሰቡ ሁለተኛ ልጅ ሆኖ ኬቨን ያደገው ከእናቱ ጋር ነው። ብዙን ጊዜ እስር ቤት የሚያሳልፈው አባቱ በኬቨን የልጅነት ጊዜ ውስጥ እንብዛም አብሮታል ነበርም። ታዲያ አስቸጋሪ ሲል የሚገልጸውን የልጅነት ጊዜውን ለማለፍ መሸሸጊያ ሆኖ ያገኘው ቀልድ ነበር። በሁሉም ነገር ይቀልዳል። በተፈጥሮ የማሳቅ ችሎታ የታደለው ኬቨን ራሱንና በዙሪያው ያሉትን ፈገግ እያሰኘ ከባዱን የልጅነት ጊዜውን አለፈ። በጆርጅ ዋሽንግተን ሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ ያቀናው ወደ ቴምፕል ዩኒቨርሲቲ ነበር። ትምህርቱን አልገፋበትም። ተመልሶ ወደ ትውልድ መንደሩ አቀና። ወደ ትውልድ መንደሩ ካቀናም በኋላም የተሰማራው በጫማ ንግድ ስራ ነበር። በእነዚህ ጊዜያት ውስጥ ቀልድን የሙጥኛለው ኬቨን ኮሜዲያን የመሆን ጥረቱን አልተወም። በሚኖርበት አካባቢ የተለያዩ ቀልዶችን የማቅረብ ጉዞን ተያያዘው። ጅማሮ ግን ቀላል አልነበረም። በተለያዩ መድረኮች ላይ ሊል ኬቨን ዘ ባስተርድ የተሰኘ የመድረክ ስምን በመጠቀም ስታንዳፕ ኮሜዲዎችን የማቅረብ እድልም ቢያገኝም የሰዎች ምላሽ እንደተጠበቀው አልሆነም። አሁን ላይ በስታዲየም ሙሉ ሰው ታድሞ ቀልዱን ለመስማት የሚሰለፍለት ኬቨን ሃርት ያኔ ብዙዎች ያን ያክል አስቂኝ ሆኖ አላገኙትም። ስለያልነው ሁኔታ ሲናገርም ሁሉንም ሰው ለመሆን እየሞከርኩ ነበር። በጣም ግራ ተጋብቼ ምን ማድረግ እንዳለብኝ ሁሉ አላውቅም ነበር ሲል አስተውሷል። ነገሮች ግን እንደዛ አልቀጠሉም። ባንጋፋው ኮሜዲያን ኪት ሮቢንሰን መሪነት ሃርት በራሱ ስም መጫወትና ከእውነተኛ ህይወት ተሞክሮቹ የተቀዱ አስቂኝ ስራዎችን ይዞ ብቅ አለ። መድረክ ላይ ያለው ነጻነት የብዙዎችን ቀልብ ሳበ። በራሱ የቀለዳቸው ቀልዶች መድረኩ ላይ እንዲነክሱ እድልን ሰጡት። Right here. But I'm about to get here. Here I am. But I'm about to fucking get right there. You better brace yourself. I'm right here. Before I did that, he hit me. I immediately lost my vision. በርካታ አድናቂ እንዲያፈራስ ቻለው ስራ ደግሞ እንደ አውሮፓውያን አቆጣጠር በ2006 ይዘው ብቅ አለ። ስራውም I'm a little grown man ይሰኛል። በጊዜው በኮሜዲያንነት ስራ ላይ ትልቅ ነገርን ማሳየት እንደሚችል ያስመሰከረበት ስራ እንደሆነ ይነገርለታል። ከአራት አመት በኋላ ደግሞ Seriously Funny የተሰኘ የኮሜዲ ስራው በእጅጉ ተቀባይነትን አገኘ። ከ90 በላይ ከተሞችን እየዞረ ለህዝብ ያደረሰውና ከ15 ሚሊዮን ዶላር በላይ ገቢ ያስገኘለት ስራው ደግሞ Laugh at My Pain የተሰኘው ስራው ሲሆን የእናቱን በካንሰር መሞትን ጨምሮ ፈተናዎችን እንዴት እንዳለፋቸው አዋስቶ ያቀረበበት የኮሜዲ ስራው የስኬት ጫፍን የነካ ተብሎ ተመስክሮለታል። You do stupid shit when you get scared. በኮሜዲ ስራ ብቻ ያልተገደበው ቀልደኛው ኬቨን የፊልሙን ኢንዱስትሪ በመቀላቀልም ስሙን መገንባት ችሏል። Paper Soldier, The 40 Years Old Virgin, Soul Plan, The 5 Year Engagement እና Welcome to the Jungle ተጠቃሾች የፊልም ስራዎቹ ናቸው። በአኒሜሽን ፊልሞች ላይም በድምጽ በመተወን ተሳትፎን የሚያደርግ ባለብዙ ሙያ ባለቤት ነው። ትላልቅ የሚባሉ መድረኮችን በመምራት ጨዋታን ጣል ያደረገ የመድረክ ፈርጥነቱን አስመስክሯል። ሃርት ከኮሜዲያንና ተዋናይነት ስራው በተጨማሪም የበርካታ የንግድ ስራዎችና ኢንቨስትመንቶች ባለቤት ነው። አሁን ላይ የተጣራ ሀብቱ ወደ 450 ሚሊዮን ዶላር እንደሚጠጋ ይገመታል። የአራት ልጆች አባት የሆነው ኬቨን ሃርት ለብዙዎች ሳቅን እንካቹ ያለ ዛሬ 45ኛ ዓመት ልደቱን አክብሯል። I don't want you guys to think I take my kids to Aspen because we can ski because we cannot. I just like the fact that we're the only black people there when we go. It looks great. It just looks good. Last time we went, I actually got into an accident on the bunny slopes. I'm trying to learn how to ski. Now, on the bunny slopes, they don't give you ski poles. They take your ski poles away. The reason why is because they want you to get comfortable with going from right to left and falling. So I'm on the bunny slopes. They push me down the slope.